የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽሕፈት ቤት አገልጋይ ሰራተኞች የኩሪፍቱን ማዕከል ለማልማት ለቀረበው ጥሪ ፈጣን ምላሽ ሰጡ። ታህሳስ 16 ቀን 2016 ዓ.ም የጧቱን የጸሎት ክፍለ ጊዜ ተከትሎ የተካሄደውን ስብሰባ የቤተክርስቲያኒቱ ዋና ጸሐፊ የሆኑት ዶክተር ስምኦን ሙላቱ አጠር ያለ እግዚአብሔር ቃል በማካፈል በንግግር ከፍተዋል። ዋና ጸሐፊው አያይዞም ኩሪፍቱን ለማልማት የተቋቋመው ግብረ ኃይል አባላት ተጨማሪ ሐሳብ እንዲያቀርቡ ጠይቀዋል። በዚህ መሰረት ወንድም ዮሴፍ በቀለ የሚከተለውን አስተያየት ሰጥቷል። ይችልም ቃለ ሕይወት መያዝ እንጂ ማልማት አትችልም የሚል መሳለቂያ የሆንበትን ታሪክ ጥቂት ነገራችንን ታመን ቆርሰን ተቆንጥጠን ከኛ ጫንቃ ላይ ከታሪክ ዓለማችን ላይ ማስወገድ አለብን። በመቀጠልም የሆነ ጽፈት ቤቱ አገልጋይ ሰራተኞች በወንጌላውያን አማኞች ታሪክ ውስጥ ካንጋፎቹ ተርታ የምትመደበው የኢትዮጵያ ቃለ ሕይወት ቤተክርስቲያን የኩሪፍቱን ጨምሮ በላንጋኖና ሰበታ ጭምር ያጋጠማትን ተግዳሮት ክብሯን የሚያመጥንና ከፍተኛ ቁጭት የፈጠረ መሆኑን በመግለጽ የተለያዩ አስተያየቶችን ሰጥተዋል። ኦፊሻሊ ከእናንተ ጋር ነን፣ ይህንን ጉዳይ ለብቻችሁ የምትሸከሙት አይደለም፣ ሁላችንም ይሄ ጉዳይ የልጆቻችን ጉዳይ ነው ብሎ ቸርች ሁሉ በጣም ንቅናቄ ላይ ያለበት ጊዜ ስለሆነ እንደው ልባችን አይውረድ። እኛ ሁላችንም አሁን የምንኖረውን ኑሮ የምንኖረው ጌታ ብዙ በባረከን በረከት ምክንያት ነው። ወደኋላ ትንሽ ዓመታትን መለስ ብለን ብናይ የታክሲ ሂሳብ ለመክፈል አቅም የሌለን ሰዎች ዛሬ ሁላችንንም እግዚአብሔር ባርኮናል። ብዙ ታሪክ አለ እዛ ውስጥ። አሁን ጊዜም ስለማበቅ ያመኛል። ስለ ኩሪፍቱ ስነሳና ጽፈት በሰራተኞችም የመጀመሪያ አይደለም ለኩሪፍቱ ወጥቶ ያቃሉ፣ አንድም በሌላ የቆዩት ያቃሉና ኩሪፍቱ ለምተ የጥያቄ ተመልሶ ጥያቄ መስኪያልክ ድረስ አልቀመጥም። መጨረሻም አገልጋይ ሰራተኞቹ ለኩሪፍቱ ማዕከል አስቸኳይ ልማት የወር ደሞዛቸውን በአመት ለመስጠት በአንድ ድምጽ ወስነዋል። በዛሬው ዕለት ኢትዮጵያ ቃለ ሕይወት ቤተክርስቲያን መናገለግል በመንፈሳዊ ዘርፍ እንዲሁም በልማት ኮሚሽን ያለን ሰራተኞች በአንድነት ስብሰባ አድርገን ነበር። እግዚአብሔር ለቃለ ሕይወት ቤተክርስቲያን ከሰጣቸው ማዕከላት አንዱ የኩሪፍቱ ማዕከል እንደሆነ ይታወቃል። በአሁኑ ጊዜ ከቦታው ቆርጦ ከኛ ለመውሰድ እየተደረጉ ያሉ ጥረቶች እንዳሉ በተደጋጋሚ በሚዲያ ስናገር እንደነበረ ታውቃላችሁ። በርግጥ ማከሉን ለማልማት በተነሳንበት ጊዜ ነው ይሄ ተግዳሮት የገጠመን። እኛ ይሄንን ማከል ሌላ ሊያለማው የሚችለውን ያህል እንደውም ከዛም በተሻለ ለማልማት እንችላለን የሚል እምነት አለን። የኩሪፍቱን ብቻ ሳይሆን ሌሎች ማከላትም እግዚአብሔር ለኢትዮጵያ ቃለ ሕይወት ቤተክርስቲያን የሰጠን ማከላት አሉ። እነዚህ ሁሉ መልማት እንዳለባቸው እናምናለን እና በጽፈት ቤት ያለን ሰራተኞች ከፊት ሆነን የራሳችን ኃላፊነት በመወጣት ሌላውም ደግሞ እንዲሰጥ ለማበረታታት ስለምንፈልግ ይሄኛ ኃላፊነት ነው ብለን ስለምናምን ሰራተኛው የወር ደሞዙን በአንድ አመት ጊዜ ውስጥ ለኩሪፍቱ ማዕከል ግንባታ ለመስጠት ዛሬ ወስኗል። ይሄ በጣም እግዚአብሔርን የምናከብርበት ነው። ከትርፍ አይደለም፣ ከሞላ አይደለም። ብዙ በኑሮ ስትራግል የሚያደርጉ ሰዎች አሉ። ነገር ግን ይሄ ቅድሚያ ሊሰጠው የሚገባው ርስታችን ነው። እግዚአብሔር የሰጠን ነው። ከአባቶች የተቀበልነው አደራ ነው። ይህንን አሳድገን አልምተን ለሚቀጥለው ትውልድ ማስረከብ አለብን የሚል ቆራጥ አቋም ስላለ እግዚአብሔርም ረድቶን እዚህ ውሳኔ ላይ ደርሰናል። ስለዚህ ሌሎችም ደግሞ የቃለ ሕይወት ቤተክርስቲያን አገልጋዮች ልጆች የሆንን በሙሉ እንዲሁም በሌሎች አብያተ ክርስቲያናት የምንገኝ በሙሉ ይሄ ለሁሉም የቤተ እምነቶች ወንጌላውያን ቤተ እምነቶች የሚያገለግል ማዕከል ነው። ይሄን ለመርዳት እንድትነሳሱ እንድትደግፉን፣ ሰይጣን እንዲያፍር እግዚአብሔር እንዲከብር ለትውልድ በረከት የሚሆን ቦታ እንዲሆን በአንድነት እንነሳላለን። ለመሆኑ የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋናው ጽሕፈት ቤት አገልጋይ ሰራተኞች የኩሪፍቱን ማዕከል ለማልማት ለቀረበው ጥሪ ፈጣን ምላሽ ሲሰጡ ምን አሉ? የተለያዩ አስተያየቶችን አለፍ አለፍ ብለን ተመልክተን እንመለስ። ኩሪፍቱ ለምተ ሌሎችም ለምተው
بيوت إسكالن إسكتن كسر كسر نبت بزي مسمار إسكالن درس مرينو مسمار سايون أنت نعم إنك تلاه ملاوي توبيا قالي وتبيت كريستيان كعشر مليون بلاي حزب جيك بتأمي عزنبت بمهونو نابس سألوت سنكو قيتنا ليهون جيه سألوت بتشاوم بك إبال مهونو معلومات مسرات للطول تتأك أمين ديهون مدرج أسفل لاجي هونو بمجنيتو أني بقولي زاري بنبراس دناك إلت عند عندي توبيا قالوا تبيت كريستيانو الناس فتبيت بالدربا يا ورد مزين يلك لك قالوا ستشارلو لزي هاجل قلوت هين يدركوت بتعلق دستان إني يا توبيا قالوا تبيت كريستيان يا والناس فتبيت أقول قاين دم هون متن لزي تقوام دجنا لمعلومات يعند ورد مز لك قالوا كزيم بيبلطه እሱ ብቻ አይደለም ደመን እስከ መስጠት ድረስ ለዚህ ማይከል መስዋዕት ለመሆን ተዘጋጅቻለሁ ምክንያቱም ይሄ የትውልድ ቅርስ ነው የሚቀጥል ነው ዛሬ በተደረገው በጸሎትና በውይይት ጊዜ ላይ ቀጣ የሚሆን ነገር ነው ለዛሬ ብቻ አይደለም የወርደሙ ዘን ለቅቀያለሁ ከዚህ በፊትም በቤተሰብ ቁጥር በአንድ ሰው 100 ብር የሚነገር አለ በሱም ሰርቻለሁ ሁላችንም የቃልዮት ቤተክርስቲያን ሴቶች መነሳት አለብን ብዬ ጥሬን አቀርባለሁ የቤተክርስቲያን ማሪዎቻችን ባደረጉልን ጥሪ መሰረት በጸሎት ቆይተን ዛሬ ላይ አጠቃላይ ከቤተክርስቲያኒቷ ወይም ከዋናው ቢሮ ሰራተኞች ጋር ባደረግነው ምክክር ከጸሎት ባለፈ በሚያስፈልገው ጉዳይ ላይ የወርደሙ ዘን በመልቀቅ ለስራው በልማት ላይ እንድውል የበለጠ እንድለማ ተስማምተናል ከዚህ በኋላም የሚቀጥል ይሆናል ሁላችንም መላው የወንጌላማይ መላው የኢትዮጵያ ቃልስ ቤተክርስቲያን እንደገና ደግሞ እንደ ልማት ኮሚሽንም ሁላችንም የሚያስከፍለውን ዋጋ ዛሬ ማለዳ ላይ መላው የመንፈሳዊ ዘርፍም የልማት ኮሚሽኑም ተስማምቶ የተወሰነ ውሳኔ አለ የወር ደሞዛችንን እንድንለቅ ለዚህ አገልግሎት ከዛም በላይ ማድረግ በሚንችለው ሁሉ የእግዚአብሔር ሉዓላዊ ፈራጅነት እንዳለ ሆኖ ጻድቅ ፈራጅነቱ እንዳለ ሆኖ እኛም ወንጌልን ብቻ ሳይሆን በአንድ በኩል ልማቱንም ማስቀጠል ስላለብን ይሄንን ሁሉም የኢትዮጵያ ቃልስ ቤተክርስቲያን አማኝ አገልጋይ እንደገና መላው የወንጌላዊ ቤተክርስቲያን አማኞች በአገር ውስጥም በውጭም ያሉት ለዚህ ልማት እንዲንቀሳቀሱ እንደ አንድ አገልጋይ እንደ አንድ ቤተክርስቲያን መሪ እንደ ዋናው ጽፈት ቤት ሰራተኛ መልእክቴን ማስተላለፍ እፈልጋለሁ ኩሪፍቱን ቃልዮት ቤተክርስቲያን ስትረከብ አቃለሁ ኩሪፍቱ ላይ የተሰሩ ስራዎችን አቃለሁ ወላጅ አልባ ህፃናቶች ሲያድጉ በኩሪፍቱ ላይ የተሰራውን ሁሉ ነገር አይቻለሁ አሁን ደግሞ ኩሪፍቱ በተነካቹ ነገር ላይ ከማዘኔም የተነሳ እኔና ቤተሰቤ ያንድ ወር ደሞዜን ለቅቄ ኩሪፍቱ ላይ ለሚደረገው ነገር ሁሉ በየትኛው መንጻል ለመተባበር ዝግጁ ነኝ በተለይም 5 ሚሊዮን ልጆችን እናቶች በማይጸን ላይ ያለው ልጅ ሳይቀር ለኩርፍቱ አስፈላጊውን እንዲያዋጡ እንድትዘጋጁ አደራሲል እኔና ቤተሰቤ ያንድ ወር ደሞዝ በመልቀቅ ኩርፍቱን ለማልማት በአንድ ልብ ተነስተናል ሁላችሁም ባላችሁበት 5 ሚሊዮን ልጆችና አገልጋዮች ሁሉ ለዚህ ታላቅ ጥሪ ዝግጅት እንድታደርጉ አደረ የተበቃ ነው የቤተ ክርስቲያኒቱን አላማ የሚያሰናክል ነገር መፈጸሙ ተሰምቶናል ከዚህ የተነሳ የኢትዮጵያ ቃልዮት ቤተ ክርስቲያን ዋና ጽህፈት ቤት ሰራተኞች በጋራ አንድ አቋም ላይ ደርሰናል የደረሰነው እያንዳንዱ የጽህፈት ቤት ሰራተኛ የወር ደሞዙን ለዚህ አላማ አሁን ካለው የኑሮ ውድነትና አሳሳቢ ሁኔታዎች የራሳችን ቢቀር ይሻላል በማለት ግንዛቤ ውስጥ በማስገባት ይሄንን ለዚህ ቅድሚያ በመስጠት ይሄንን ወስነናል እኔም እንደማንኛውም የጽፈት ቤቱ ሰራተኛ የወርደሙዘን ከዛም ባለፈ አቂሜ የሚችለውን ሁሉ ለማድረግ ወስኛለሁ ኩሪፍቱ ማከል እጅግ በጣም ለአከባቢው ማህበረሰብም ሆነ ለመላው ኢትዮጵያ ትልቅ አስተዋጽኦ ያደረገ ማከል ነው አሁን ግን በዚህ ወቅት ያኔ ነጻነት በሌለበት ጊዜ የተሰጣተን ንብረት ወይ ማህበት መሬት ዛሬ የቢሾፍቱ ከተማ አስተዳደር ቆርጦ ለመውሰድ ለሌላ አሳልፎ ለመስጠት የሚደረገው ኢፍትሃዊ የሆነ አካሄድን
اجيك بتعم كاو مالو كزي يتنسى نعم دغمو بتسات انسفرا يجمر ناتشون لماتوش كتاينتي اللاتشون لماتوش مندو مكتل سلال لبن ينم سفرا المتن لاغراتشن انديوم بلوم لاثيوبيا كاليوت بيتا كريستيان لاكبابيوم مابرسب لمات يميولون سرا لماكالاتف لمسرات ياندان داتشن متغاتي نور بنال بياس بالو دمو مامنالو كزي ميتنسا اندس فت بيتو سراتنيا ريم ي اندور دموزين لزيو سرا لزيو لمات لغسالو بتچماريم دغمو بميچالني اقطاچا هولو بغليم بزي سفرا لا يميسفلغون كونتريبيوشن لمادرج استواصو لمادرج وسنيالو ي بيشوفتو كتما مستدادر كايتوبيا قالوت بيتا كريستيان يي ماكل عالم من بميل يميان ساون ملسو يمقمات يموسد طياقي የኢትዮጵያ ቃለ ሕይወት ቤተክርስቲያን ምእመናንና አገልጋዮች በሙሉ የማንቀበል እንደዚሁም ደግሞ ይሄንን አከባቢው የሚፈልገውን ደረጃ ያሟላ ልማት በማልማት ይሄንን አከባቢ ይሄንን ማዕከል ለኢትዮጵያ ቃለ ሕይወት ቤተክርስቲያን ለወንጌል አማኞች እንደዚሁም ለአከባቢው ማህበረሰብ የሚጠቅም ማዕከል እንዲሆን ለማድረግ ከፍተኛ ንቅናቄ እየተደረገ ነው በአሁን ወቅት እንደ ኢትዮጵያ ቃለ ሕይወት ቤተክርስቲያን ሰራተኛና አገልጋይ እኔም እንዳንድ ግለሰብ የአንድ ወር ደሞዝ ለዚህ ስራ በመልቀቅ ከዚህም በተጨማሪ አስፈላጊ በሆነበት ሁሉ የሚያስፈልገውን ድጋፍ ለማድረግ የወሰንኩ መሆኔን በዚህው አጋጣሚ ማራገጥ ፈልጋለሁኝ እንደዚሁም ይህ የኢትዮጵያ ቃለ ሕይወት ቤተክርስቲያን ንብረት ብቻ አይደለም ይህ ሀብት በኢትዮጵያና ከኢትዮጵያ ውጪ የሚገኙ የወንጌል አማኞች ሁሉ ትልቅ ሀብት ነው ስለዚህ ይሄንን ትልቅ ሀብት በማልማት ለቀጣዩ ትውልድ ለማስተላለፍ ሁላችን በኢትዮጵያ ቃለ ሕይወት ቤተክርስቲያን እንደዚሁም በወንጌል አማኞች አብያተ ክርስቲያናት ያሉ አገልጋዮች ምእመናን ሁሉ የምንችለውን ሁሉ እንድናደርግ በዚህ አጋጣሚ እኔም ጥሬን ማስተላለፍ እፈልጋለሁኝ የቢሾፍቱ ከንቲባ ቢሮ ይሄን ቦታ ለግለሰቦች ለመስጣት ለባህላብቶች ለመስጣት ማቀዱን ይሄን ስንሰማ እጅግ በጣም አዝኛለሁ ዛሬ የሃይማኖት ንጽነት የሰጠው መንግስት ባለበት ብዙ ስለ ሃይማኖት የሚያቁ ሰዎች ባለ ስልጣናት ባሉበት ጊዜ ይሄን ቦታ ለመንጠቅ ማሰባቸው በጣም አሳዛኝና እጅግ የሚያስቆጣ እንደሆነ ይሄንን ይሄ ይሰማኛል በአሁኑ ሰዓት መስራት አለብን መጸለይ አለብን መስራት አለብን ይሄን ከሆነ ደግሞ ዘንዳ መስራት አለብን ብለን ካመንን እኛ ራሳችን መስራት አለብን በማለት ዛሬ የቢሮአችን ሰራተኞች በሙሉ የሊማቲም ሆነ መንፈሳዊ ዘርፍ ያሉ ሰራተኞች በሙሉ ባሉበት እኔም ቃሌን ገብቻለሁ ያንወር ደሞ ዘን ለመከፈል ይሄን ብቻ አይደለም ገና ህዝቡ ደሞ እንዲሰጥም ለማስተማርም ጭምር እንደጋ ሌላ መስዋዕትነት የሚያስፈልግ ነገር ካለም ለመከፈል ጭምር ይሄንን ዝግጁ ነው ይሆን ነው ምክንያቱም ይሄ ቦታ ለቤተክርስቲያንና ቤተ እምነት ብቻ መጣቀምበት ሳይሆን ያላመኑ ሰዎችም ጭምር ልጆቻቸውን ያስተማሩበት ቦታ ነው ብዙ ሰዎች ራሳቸው ሪፍሬሽ የሚያደርጉበት ቦታ ነው ይሄ ከመሆኑ የተነሳ ገንብተን አስተካክለን አሳምረን ህዝቡን ማብራሰቡን ማገልገል ያለብን ስለሆነ ይሄን ሰጥቻለሁ በዛሬ በኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽፈት ቤት በነበረው ኩሪፍቱን የማልማት የምክክርና የጸሎት መድረክ በመገኘቴ በጣም ደስ ብሎኛል በዚያም የዋናው ጽፈት ቤት የመንፈሳዊና የልማት ዘርፍ ሰራተኞች ያንዶር ደሞዛቸውን ለመልቀቅ ባቀረቡት ሐሳብ መሰረት እኔም ያንዶር ደሞዜን ለኩሪፍቱ ማዕከል ልማት አበርክቻለሁ በእውነቱ በኩሪፍቱ ላይ በዚህ ወቅት በከተማው ከንቲባ የተጻፈን የእግድ ደብዳቤ ወይም የ7 ሄክታር መሬት ከኩሪፍቱ ላይ ወስዶ ለሌላ ባለሀብት ለመስጠት የቀረበ ውሳኔ በጣም አሳዝኖኛል የሃይማኖት እኩልነት የብሔር እኩልነት ባልነበረበት ዘመን ደርግ እቺ የቃለ ሕይወት ቤተክርስቲያን በኢትዮጵያ ውስጥ ከ500 በላይ ትምህርት ቤቶችን የቀለም ትምህርት ቤቶችን ከፍታ ማህበረሰቡ እንዲማር
አገር እንድትሰለጥን አገር እንድታድግ ያበረከተችውን አስተዋጽኦ እንዲሁም ደግሞ የኢትዮጵያ የመጀመሪያ ትምህርት ሚኒስትር ሲቋቋም መጽሐፍ እንዲታተም ከልምዷ የተነሳ ቃለ ህይወትን ነው የደርግ መንግስት የጠራው እና ቃለ ህይወት በኤስአይኤም ማተሚያ ቤት የኢትዮጵያን የመጀመሪያ textbook ወይም የትምህርት መጽሐፍ በማሳተም ለኢትዮጵያ ባለውለታ ቤተክርስቲያን ናት። ያ ብቻ አይደለም፣ በጤናው ዘርፍ ከ40 በላይ ጤና ጣቢያዎችን በኢትዮጵያ ውስጥ 6 ሪፈራል ሆስፒታሎችን ደሴ ቦሩሜዳ፣ ሻሸመኔ ኩየራ፣ ወላይታ ኦቶና፣ ዲላ ሆስፒታል፣ አለርት ሆስፒታል፣ ፓስተር ኢንስቲትዩት ሆስፒታል የመሳሰሉ ሆሳና በሌሳ ሆስፒታል እነኚህን የመሳሰሉ ትልልቅ ሆስፒታሎች በሀገር ላይ እንዲመሰረቱ እንዲከፈቱ በማድረግ ኢትዮጵያውያን ጤነኛ እንዲሆኑ በሰላም ወጥተው የሚገቡ ሰርተው አገርን ማልማት መለወጥ የሚችሉ እንዲሆኑ ከመንፈሳዊ ወይም ከወንጌል ስራ ጎን ለጎን የልማት ስራን በመስራት በኤችአይቪ ኤድስ በካናዳ ኢትዮጵያ እንድትሸለም ያደረገ ቡና ጠጡ ወይም ማህበረሰብ አቀፍ የጤና ድጋፍና ክብካቤን በመስራት በአዳማ በሐዋሳ በዲላ በጅማ በደሴ በተለያዩ ሀገሮች በወላይታ በመክፈት ለኢትዮጵያ ባለውለታ ቤተክርስቲያን ናት የኢትዮጵያ ቃለ ህይወት ቤተክርስቲያን። ይሄ ብቻ አይደለም፣ የመምህራን ማሰልጠኛ የእደ ጥበብ ትምህርት ቤት ዘመናዊ አስተራረስ አፕል ወደ ኢትዮጵያ እንዲገባ ማድረግ ሙዝ ወደ ኢትዮጵያ እንዲገባ ማድረግ እዚው ኩሪፍቱ እንኳን የምታዩት ኩሪፍቱ እንደዚህ የለመለመች እንድትሆን አሃዱ በማለት አትክልትና ፍራፍሬ ማልማትን በማስተማር ዛሬ መንገድ ላይ ሁሉ የምታዩት ችግኝ አትክልት ለኢትዮጵያ ምድር ሁሉ የሚጓዘው አሁን ከኩሪፍቱ የወጣ ነው። የቀደመው መንግስት የሰጠውን 36 ዓመት ያገለገለ የ36 ዓመት ጎልማሳ የሆነ ግቢ ለመንጠቅ የኔ ነው ለማለት መሞከር ታሪክን ያለማወቅ ነው። ስለዚህ መንግስት ይሄንን ነገር በአፋጣኝ እንዲያስተካክል ቤተክርስቲያንን ደግሞ ይቅርታ እንዲጠይቅ የኢትዮጵያ ወንጌላውያንን ይቅርታ እንዲጠይቅ። የኩሪፍቱ ማዕከል የኛ ማዕከል ነው። ሰበታ ላይ ያለን፣ ላንጋኖ ላይ ያለን የተለያዩ ቦታዎች ላይ ማዕከላት አሉ። እነኚህን ማዕከላት ለማልማት የምንነሳበት ጊዜ አሁን ነው። ኩሪፍቱ የሚነጠቅበት ሳይሆን የሚሞሸርበት ጊዜ ነው፣ የሚዳርበት ጊዜ ነው። እንደ 35 ዓመት ወጣት ወይም ጎልማሳ ኩሪፍቱን የተሻለ ታሪክ ያለው ማዕከል የምናደርግበት እድልና ጊዜ አሁን ነው። ኢትዮጵያ ውስጥ ያለን ከኢትዮጵያ ውጭ ያለን የቃለ ህይወት ቤተክርስቲያንን በተለያዩ ማዋቅሮች እስከ አጥቢያ ድረስ የመምራት እድል የተሰጠን በታሪክ አጋጣሚ እድል ያገኘን ይህ እድል ሳይልፍ በዚህ በኩሪፍቱ ማዕከል ላይ አንድ ታሪክ ለመስራት የምንነሳበት ጊዜ አሁን ነው። ወንጌላውያን አብያተ ክርስቲያናት በውጭ ሀገር በአገር ውስጥ ያላችሁ ለዚህ እንድትነሱ አበረታታችኋለሁ። በመዋቅር ያለን ከፊት ያለን መሪዎች ደሞዛችንን በመልቀቅ ያለንን ነገር በመስጠት ይህንን ራይ እንድንደግፍ እንድናበረታታ የአክብሮት ግብዣዬ ነው። ወንጌላውያን አብያተ ክርስቲያናት ከጎናችን እንድትቆሙ የሁላችንም ስራ ነውና እጃችሁን ለበጎ ነገር እንድታበረክቱ ጥሪ አቀርባለሁ። እኔም እኛ ያለንበትን ጉስቁልና ኢየሩሳሌም እንደፈረሰች በሮቿን በሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። እነሱ ምንነሳና እንስራ አሉ፣ እጃቸውንም ለበጎ ስራ አበረቱ። ኢትዮጵያ ቃለ ህይወት ቤተክርስቲያን በኢትዮጵያ ምድር የወንጌል አገልግሎትን ከጀመሩ አንጋፋ ቤተምነቶች አንዱ አስቶን ከ1920 ዓመተ ምህረት ጀምሮ ላለፉት 96 ዓመታት የእግዚአብሔርን መንግስት ወንጌል በአገር ውስጥና በመላው ዓለም ለማዳረስ በመታተር ላይ ትገኛለች። ቤተክርስቲያኒቱ በመላ አገሪቱ ከ10500 በላይ አጥቢያ ቤተክርስቲያናትን በመትከል 12 ሚሊዮን አባላትን ማፍራት የቻለች ቤተክርስቲያን ነች። ቤተክርስቲያኒቱ ከመንፈሳዊ አገልግሎቷ ባሻገር በሁለንተናዊ አገልግሎት ዘርፎች ላይ በመሳተፍ የሰብአዊነት አገልግሎት አስፍታ የቀጠለች ቤተክርስቲያን በመሆኗ ይህ አይገባትም። የዝግጅት ክፍላችን መልእክት